እንኳን ደህና መጣችሁ ወደ ቻናሌ። ወደ ቻናላችሁ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገም ቢሆን አስተያየታችሁን ከታች እያሰፈራችሁ እኔንም ሌሎችንም አስተምሩ። ላይክ ስታደርጉልኝ እኔን እያበረታታችሁኝ ነውና ላይክ ማድረግ አትርሱ። ዛሬ ማለት ነው የፀጉሬ የሰራሁት ቪዲዮ ያለ ፀጉሬ በጣም አድጓል ሙሉ ማለት የምታውቁት ታውቁታላችሁ። ከተቆረጥኩት 8 ወር ምናምን ከሆነ በጣም አጭር ነበር። አሁን በጣም አድጓል፣ ለስልሷል፣ ፋፍቷል፣ በጣም ቆንጆ ሆኖልኛል። የሰራሁትን ቪዲዮ ደግሞ አሁን ወይ እሱን አስቀድማለሁ ወይ እዩት፣ ተመልከቱት፣ በጣም ትጠቀማላችሁ። ስለ ፀጉርም ሰሞኑን ማለት ነው የምለው ነገር ይኖረኛል፣ ያንን ቪዲዮ ተመልከቱ። ዛሬ ማለት ነው በአንድ ቀን ተጠቅማችሁት በአንድ ቀን ለውጥ የምታዩበትን እንደማዘጋጀው አዘጋጅታችሁ ለ40 ደቂቃ ፊታችሁ ላይ አድርጋችሁ ከቆያችሁ በኋላ ስታጠቡት ለውጥ የምታመጡበትን ነገር ነው ይዤላችሁ የመጣሁት። በጣም ብዙ ልጆች በውስጥ መስመር ማዲያት በጣም እያስጨነቃችሁ ነው። እኔ ማዲያት ወጥቶብኝ የነበረው እርጉዞኜ ነው፣ ልክ ስወልድ ማለት ነው። ወይ በራሱ ጠፍቶ ነው ወይ እኔ በማድረጋቸው እንግዲህ ማለት ነው። ግን ብዙ የማዲያት የነገርኳቸው በተለይ የጥቁር አዝሙድ፣ አሁን ለእናንተ አላሳየኋችሁም እንጂ የጥቁር አዝሙድ የተጠቀምኩት ለሰዎች ለጓደኞች የላኩላቸው በጣም እንደጠቀማቸው ነግረውኛል። ግን ይሄኛውን ለአንድ ጓደኛዬ ኢትዮጵያ ውስጥ ላለች ማለት ነው ጓደኛዬ ነች ነግሪያት ማለት ነው ተጠቅመው በጣም ውጤታማ ሆና ፎቶውን ልካልኛለች። በጣም አሪፍ ነው። እኔ ከጥቁር ዩቱበሮች አይቼ ነበረ የነገርኳት እስኪ ይሄን ሞክረው ብዬ በጣም ውጤታማ ሆኗል። እና ስለዚህ በአንድ ቀን ነው ማዲያቱን ብቻ ሳይሆን ፊታችሁ ላይ ያለውን ጥቋቁር ነገር የሆነ በቃ ምን ልበላችሁ እንከን በእሳት ምክንያት ወይም ደግሞ በፀሐይ ምክንያት የሚመጣውን እንከን በአንድ ቀን ነው ለውጥ የምታዩበት። የእውነት ነው የምነግራችሁ። የፈለጋችሁ ተጠቀሙት፣ ያልፈለጋችሁ ደግሞ ተውት። እንድትሞክሩ ነው እንጂ የግድ ተጠቀሙ እያልኩ ስላልሆነ ይህ ልብ ሊባልና ሊሰመርበት ይገባል። እኔ የማውቀው ለእናንተ አካፍላችኋለሁ። ከፈለጋችሁ ትጠቀማላችሁ፣ ካልፈለጋችሁ ደግሞ ልክ እንዳማራጭ ማለት ነው። ስለዚህ በቅንነት ይችን ነገር ጠበቃላችሁ እንድትይዟት እፈልጋለሁ። 40 ደቂቃ ብቻ ፊትሽ ላይ አቆይተሽ ታጠቢ፣ ፊትሽ ላይ ለውጥ ታያለሽ። ከዛ ግን አደራ ኮሜንት መጠሽ ተጠቀምኩኝ ወይም ደግሞ አልጠቀመኝም የሚል ነገር ማጻፍ እንዳትረሽ። አሁን ምን እንደሚያስፈልግ ላሳያችሁና ቀጥታ ወደ አሰራሩ እንሄዳለን። ይኸው ሁላችሁ የሚያስፈልገን ነገር ድንች፣ ሙዝ በመጨረሻ ማርገው ልጣጩ ነው የምፈልገው፣ ድንች፣ ነጭ ሽንኩርት፣ የሎሚ የላይኛው ፓርት እና እንቁላል ማር ነው። ምን አልኩኝ? ይህ ለ40 ደቂቃ ማለት ታምር ነው የሚያሳያችሁ። ፊታችሁ ላይ በአንድ ቀን ነው ለውጥ የምታዩበት። ምን አደርጋለሁ? ድንቹንም እንዴት የትኛው እንደምጠቀም አሳያችኋለሁ። ድንች ትንሽ ይችን እናስቀራለን፣ እንደዚህ ወይም እንደዚህ ይሄን እናስቀራለን። ለምን እንደሆነ አሳያችኋለሁ። ይሄን ግን እንደዚህ አድርጌ እንዴት እንደምፈጨው አሳያችኋለሁ። ሶሪ እንግዲህ ከተንኳኳባችሁ ሶሪ። ይሄንን እንፈጨዋለን ድንቹን። ይሄ ኢትዮጵያ ውስጥ እንግዲህ ድንች ሞልቷል። ነጭ ሽንኩርት አንድ ፍሬ ነው የምናደርግበት አንዷን። ከዛ የሙዙን ለኋላ ነው የምንጠቀመው። ምን አደርጋለሁ መሰላችሁ? ይኸውላችሁ እንቁላሉን ይሄ ውሃውን ነው የምጠቀመው። እሺ፣ ውሃውም ማለት ነው። ማለት ውሃውን ስል ነጩን ክፍል ነው የምጠቀመው ለማለት ያክል ነው። ጾመኛ የሆናችሁ ልጆች፣ የምትጾሙ ልጆች ይሄንን አሁን አትጠቀሙ። ያው ከእንትን በኋላ ማለት ነው፣ ከጾም ተፋሲካ በኋላ ትጠቀሙታላችሁ። እስከዛ ድረስ ታገሱ። ይሄንን ፈጭቼ ተመልሰን እንገናኛለን። ይኸውላችሁ አሁን ምን አድርጌ የመጣ መሰላችሁ? ድንቹንና የሎሚውን ፍቅፋቂ ከላይ እንደዚሁ እንቁላሉን አንድ ላይ ፈጭቼው መጥቻለሁ። ከዛ አሁን አሳያችኋለሁ የምንፈልገው የትኛውን ፓርት እንደሆነ። እንደዚህ አጠልና ማለት ነው ድንቹ ውሃው እንደዚህ ካጠለላችሁ በኋላ እንደዚህ ካጠለላችሁ በኋላ
ውሃው ከስር ማለት ነው የድንች ልክ እንደ ሙላ ሆኖ የሚቀር ነገር ታውቃላችሁ አይደል? እሱን ነው የምንፈልገው እና ይቅርታ ካንኳኳባችሁ እንደ ቡላ ሆኖ የሚቀር ነገር እሱ እስከሚረጋል ድረስ ሙዟ እንደዚህ ያደርግና ልጣጩ ነው የምፈልገው ብያችኋለሁ። ይሄን ውስጡን የእውነት ይህንም ነግራችሁ በጣም በጣም ፍቱን መድኃኒት ነው ፊት ለመንከባከብ። ይሄኛውን ፓርት ነው የምፈልገው አያችሁት? የውስጡን ማለት ነው ድንቹ እና ከስር ያለው እና ውሃው እስከሚለያይልኝ ድረስ አንድ ማንኪያ ጨምርና ይሄኛውን አዋህዳለሁ። ይውላችሁ ሁሉንም ነገር ማለት ነው ስለዛ ለፊት እንደዚህ እኔ ኦርጋኒክ የሆነ የሆነ ተፈጥሮ አለ እዚህ ማለት ነው። ከሱ ብታደርጉት ኢትዮጵያ ውስጥ እንኳን እንደዚህ አይነት ችግር የለም። አያችሁት? አሁን ይሄንን እንደዚህ አጠለዋለሁ። እሺ ቆይ እዚህ ጋር ያጠለልኩላ ሳያችሁ ይሄን እንደዚህ አጠለዋለሁ አሁን እና ከስር የሚቀር ነገር አለ ልክ እንደ ቡላ ማለት ነው። ምን ጨምረው አያችሁት? ይሄ ድንጋይ ይሄኛው ነገር ነው በጣም ልም ነገር ነው የድንቹ ማለት ነው። አንዳንድ ጊዜ ድንችም ስታጥቡት ራሱ የድንች ጣቢ ላይ ራሱ ታገኙታላችሁ። ይሄን ፈልገዋለሁ። ከዛ ይሄንን ማለት ነው በደንብ መታውና ከዛ እዚህ ጋር ያስቀረዋት ድንች አለች አይደል? እሷን ምን እንደማደርግ አሳያችኋለሁ። እንደዚህ ነው የሚሆነው። ማር የእንቁላሉ የላይ ትንሽ ያ እንትኑን እንዳያቀጥር ግን የተጠቀምኩት ድንቹ ማለት ነው። እንደገና የሙዙ የስረኛው የቆዳው የስረኛው ክፍል ነው ያደረኩት። በጣም የእውነት የምነግራችሁ ከምነግራችሁ በላይ ለፊት ጥራት ማዳቱን እስኪ ይሄ ካላስለቀቀላችሁ በቃ እናንተ የውስጥ ችግር ነው ማለት ነው። ግድ የላችሁም ሐኪም ቤት ዶክተራችሁ ይያችሁ። ግን ይሄ ለፊት ጥራት ይሄ የብጉር ጠባሳ ምን ልበላችሁ ፊታችሁ ላይ በፀሐይ ምክንያት የሚመጣ በአንዳንድ በቅባት ምክንያት የሚመጣ ነገሮችን ጠቅላላ ሙልጭ አድርጎ የሚያጠፋ ነገር ነው። ትጠቀማላችሁ። እንደዚህ ሆኗል። ምን እናደርጋለን መሰላችሁ? ከፈለጋችሁ በብሩሽ እኔ ብሩሾች አሉኝ ግን በብሩሽ አልጠቀምም። እኔ ብዙ ጊዜ የሚመቸኝ በቃ በእጄ። ስለዚህ ምን እናደርጋለን መሰላችሁ? ፊታችሁ ላይ ያለውን ለውጥ ፕሊስ ንገሩኝ። 40 ደቂቃ ብቻ፣ ከዛ በላይ ምንም አያስፈልጋችሁም። እንደዚህ አንድ ዙር እንደዚህ እንቀባውና ማለት ነው እንደዚህ እንቀባውና ብትችሉ ከዛ በላይ አቆዩት እንጂ ፊታችሁ ላይ ራሱ ያስታውቃችኋል። የእውነት ብትችሉ ከዛ በላይ አቆዩት እንጂ ከ40 ደቂቃ በታች እንዳትታጠቡ። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ድንች ቅድም ያስቀመጥኳት ድንች አለች አይደል? እንደዚህ እስክራዋልኩት ወይ ማዲያቱ ያለበት አካባቢ ማለት ነው። ስኳር እየነካችሁ ስኳሩ አንደኛ ፊታችሁ ላይ ያለውን ነገር ማለት ነው የሞተ ቆዳችሁን ያስወግድላችኋል። እያሸ ማለት ነው። በዛ ላይ ድንቹ ላይ ያለው ቀስ እያለ ማለት ነው ወደ ውስጥ እንዲዘልቅ ያደርገዋል ማለት ነው። ይላችሁ ስኳር የእውነት ለመናገር ማለት ነው በጣም የተጨበጨበለት ነው። ግን ከተጠቀማችሁ በኋላ ተሞከራችሁት እንደምትጠቀሙበት በጣም እርግጠኛ ነኝ እና ፕሊስ አስተያየታችሁን ማለት ነው መጻፍ አትርሱ። ላይክ ደግሞ አድርጉ ከመውጣታችሁ በፊት። በጣም ነው የምወዳችሁ። አሸውት አይደል? እንደዚህ
ቀስ ብላችሁ በጥበብ ማለት ነው በብልሃት እንትን ካሻችሁት ፊታችሁን ማትጎዱትም። ይሄ ይሄ ስር ዚዚ ስር ብዙ ጊዜ ይሄን ይሄንን እንደዚህ ታረጉና አሁን ምን አደርጋለሁ ያው እንደዚህ አድርጌ ለአርባ ደቂቃ ተወዋለሁ ማለት ነው። በጣም ምርጥ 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 ነው። ትወዱታላችሁ። ላይክ አረጋችሁ ወይ ስረሳችሁ ላይክ አድርጉ። ይጠቅመኛል። ላይክ ሳት አድርጉ አትውጡ። አይከፈልበትም ፕሊዝ። ይሄን ያህል የቀን ስራ አታደርጉት። እስኪ ላይክ ማድረግ እያያችሁኝ አይደል? አትወዱኝም እንዴ? ይኸው ቀረኝ እጄን የሚያርበት በጣም ነው የምወዳችሁ። ተጠቀሙት። አስተያየታችሁን ጻፉልኝ። በጣም ነው የምወዳችሁ። ኢትዮጵያን እና ኤርትራን እግዚአብሔር ይባርክ ይጠብቅ። እህቶቼ ከኮሮና ቫይረስ ራሳችሁን ጠብቁ። ግን ይሄን ያህል ደግሞ ጭንቀት፣ አንዳንዶች በጣም ጭንቀት እየጎዳቸው ነው እና ሁሉን ነገር ለእግዚአብሔር አሳልፋችሁ ሰጣችሁ እግዚአብሔር እንዲጠብቃችሁ መጸለይ ነው እንጂ የሌለ ጭንቀት ውስጥ አትግቡ። እሺ፣ ጉንፋንም ሲይዛችሁ ምናምን በጣም ማለት ነው ስለሱ ጥንቃቄ እንድታደርጉ እመክራለሁ። ጥንቃቄ ማድረግ በጣም ጥሩ ነው። ግን ይሄን ያህል ጭንቀት ደግሞ የበለጠ ማለት ነው አንዳንዶቻችሁ እየጎዳችሁ ስለሆነ አትጨነቁ። የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ ብሏል እና ስለዚህ የሚያስጨንቃችሁን ሁሉ በፈጣሪያችሁ ላይ ጣሉ። መጸለይ ነው። ክርስቲያን እንደዛ ነው የሚያደርገው አይደል? እንጸልይ እንጂ አትፍሩ ልላችሁ እወዳለሁ። በጣም ነው የምወዳችሁ። ሰላም ነው ሊባል